የትህነግ የሽብር ቡድንን መደምሰስ የሁሉም ኀላፊነት መሆን እንዳለበት የደሴ ከተማ ነዋሪዎች ተናገሩ። ነዋሪዎቹ ለትህነግ ቡድን መረጃ የሚያቀብሉ ባንዳዎች ከእኩይ ተግባራቸው እንዲቆጠቡም አሳስበዋል። የነዋሪዎችን አስተያየት ጀማል ኢማም ተከታትሎታል፣ ቀጥሎ ይቀርባል። ወርቁ ማንደፍሮ ባላለ ከደሴ ከተማ። አሁን ወጣቱ መሰልጠን አለበት፣ ግድ መሰልጠን አለበት። ሁለቱ ልጆችን አሁን በዚህ ሳምንት አሰልጥኛለሁ። ስለዚህ መሰልጠን ማንኛውም አማራ መሰልጠን አለበት። ልጁንም እኛ ልጆቻችን ሁሉ እናሰልጥን። ይህንም መልእክት ማስተላለፍ እንፈልገው። ስሜ አብዱ አህመድ አብዱልቃድር ይባላል። ከአሁን በፊት ብዙ ነገሮችን ሲሰራ የኢትዮጵያ ህዝብ ሆነ የአማራ ህዝብ ችሎና ብዙ ነገር ችሎ ተቀምጦ ነበር። ይባስ ብሎ አሁን በመከላከያ ሰራዊታችን ላይ ከባድ የሆነ ስህተት ፈጸመ። ያን ከፈጸመ በኋላ እንደ ሀገር ንቅናቄ ፈጥሮ እንደ አማራም ንቅናቄ ፈጥሮ ጁንታን ለማጥፋት ሆ ብለን ተነስተን እኔም የሰላም ማስከበር አባል ሆኜ ካሁን በፊት እንደ ማኛቸውም ሰብ ግል እንትን ነበርኩኝ። በሰራዊቱ ተቀላቀየ ወደ ስራ ገብቻለሁ ማለት ነው። ጁንታውን ለማጽዳት የሁላችንም በህልውናችን ስለመጣ በህልውናችን ዘመቻ ሁላችንም ተነስተናል ለማጥፋት ማለት ነው። የደሴ ከተማ ወጣትም ሆነ ነዋሪ ማለት ነው አሁንም ሆ ብሎ ተነስቷል። ከዚህ በላይ ሆ ብሎ ተነስቶ ይህንን ጁንታ ከአገራችን ለማጽዳትና ከአገራችን ለማጥፋት ዝግጅነት ማድረግ አለበት። አዲስ አለም እባላለሁ። ከኛ ጀምሮ ሁላችንም ይህን ጁንታ ለማጥፋት ሁላችን መታገል አለብን። ትግላችን የከሌ የከሌ የሚባል አለም ኢትዮጵያነታችን ጥንት አባቶቻችን አስከብር የሰጡንን አገር እኛም ደግሞ አስከብረን ለልጆቻችን የማውረስ ግዴታ አለብን። በአሁኑ ሰዓት ጁንታውን ብቻ አለ መከላከል ያለብን። እኛ ጋር ሆኖ ቀደም ሲል ከጁንታዎች ጋር አብሮ ሲበላ ሲጠጣ የነበረ የጁንታው ጅራት የሆኑትን ሁሉ እየተመራመርን ማጥፋት እንዳለብን ነው። አንድ ሰው በአገር ላይ በወገን ላይ የሚደረገው ፕሮፓጋንዳ እኛ ተቀብለን ትራንስፈር ማድረግንም የለብንም። ያን ነገር ችለን ደካማ ጎናችን አሻሽለን እኛም አስፈላጊ ከሆነ ወደ ግንባር ሄደን መዋጋት እንጂ በራሳችን ላይ ፕሮፓጋንዳ መንዛትና ያልሆነ ነገሮች መናገር ራስን አገርን ማውደምና አገርን ማጥፋት ለልጆቻችን ልናወርስ የምንችለውን አገራችን እንዳትሆን ማድረግ ነው። ህወሓት ትቀበራለች። ጨለማው ይነጋል፣ አይመሽም ይነጋል። የኢትዮጵያ ልጆች እግዚአብሔር እናቶችን የሚያጽናልን አባቶችን የሚያጽናልን። ሰይጣን ካመንክበት የሚፈልገውን ካረከው አይገለውም። ከሰይጣን የሚለይበት ምክንያት እያረክለት የሚገል የሚያርድ የሚዘለዝል ይሉንታ የሌለው ሰይጣን